አንቱ በሚባሉበት እድሜ ሰው ቢጣላ አስታራቂ በሚሆኑበት የእድሜ ዘመን ከሚጠበቅባቸው ግብር አልፈው አጓጉል ተግባር ውስጥ የተዘፈቁ ኢትዮጵያውያን በዚሁ አዲስ አበባ ከተማ መኖራቸውን እያየን እየሰማን እየታዘብን ነው። በአዲስ አበባ የስጋ ፈቃዳቸውን ለመፈጸም ሊወልዷቸው ከሚችሏቸው ልጆች አፍላ ወጣቶች ጋር መላና ዘዴ ተፈልጎ አንሶላ የሚጋፈፉ መኖራቸው የአደባባይ ምስጢር ነው። አሁን ግን ይኸው ሥራ ከሞራል ልዕልና ሕግ በሚጣረስ ጎን ቆሞ ምግባሩ ሥራው መልኩንም አሻሽሎ ድርጅት ተከፍቶለት ማስታወቂያ በአደባባይ እየተለጠፈ የባንክ የሂሳብ ቁጥርም ተከፍቶለት ሥራው መቀለጣጠፉን ጀምሯል። ሸገረፈም 102.1 ለጊዜው ስሙን የማይነግራችሁ አንድ ወጣት ወንዶችን ዕድሜያቸው ለአንቱታ ከቀረቡ ሴቶች አገናኝ ነኝ ያለ ኤጀንሲ ይህንኑ ተግባር እንደሚያቀለጣጥፍ አረጋግጧል። ኤጀንሲው ይህን ሥራና ሙያዬ ይታወቅልኝ የፈለጋችሁም ካላችሁ ኑ ወደ እኔ ብሎ በየምሰሶ ማስታወቂያውን ለጥፏል አንብበነዋል። ሸገር ኤፍኤም 102.1 ባደረገው ማጣራትም ወጣት ወንዶችን ከትላልቅ ሴቶች የሚያገናኘው ይኸው ኤጀንሲ ኮሚሽን የሚቀበልበት ከ10 በላይ የባንክ አካውንቶች ከፍቷል። አንሶላ ከሚጋፈፉት ወንዶች ኮሚሽን 550 ብር እንደሚቀበል አንቱ የተባሉት ሴቶቹም ለወጣቶቹ ለአንድ ጊዜ ለሚተኙዋቸው ወንዶች ማለት ነው በቀን 9000 ብር እንደሚከፍሉ ኤጀንሲው አረጋግጦልናል። እንደው ለመሆኑ ከተማው እንደዚህ የማህበራዊ ችግሩ በአደባባይ ሲታይ ምን ይነግረናል? እኛ ይህንን ሰምተን የሥነ ማህበረሰብ ተመራማሪ ጠይቀናል። አቶ ፋንታውን ወቄ ዘህረነ መምሰል መንገድ ስለማያውቁ ሰው ሁሉ ነገር በራሳቸው አካል ላይ ሳይቀርብ ከሚሞክሩ አገራት ራስ መግደ ሱሰኝነት ዝሙት በአካላታችን ላይ ያለው ፍሬ የምናስገኝበት ፈቃደ ስጋ የምንፈጽምበትን አካላችንን ወደ ሙከራ፣ ወደ መዝናኛ፣ ወደ ተራ ነገር የሚቀይር አገራት ነው የምንዋሰው። በተውሶ ውስጥ ነው ያለው ነው እና አሁን የተዋስ ነው እውቀት፣ ጥበብ የሚያሳድግ የሚያድን የሚፈውስ ሳይሆን የሚገን ነገር ነው እየተዋስ ነው ያለ ነው። ጥበብና ሳይንስ መዋስ ድካም፣ ትምህርት፣ ምርምር ይጠይቃል። ኢንቨስትመንት ዝሙት ኢንቨስትመንት አይጠይቅም። ክፉ ነገር ሶስት ጊዜ ኢንቨስትመንት አይጠይቅም። በአካላችን ላይ የምንፈጽመው በደል ስለሆነ እና ስለዚህ የየሀገሩን ባህልና እሴት እንዲጠብቁ ከተሰየሙት የመንግስት መስሪያ ቤቶችና ከሁሉም ምን ይጠበቃል? ምን ይሻላል? ሳንሱር የምናደርገው ፖለቲካ ነው እንጂ የእሴት መጣ ሳንሱር አናደርግም። በእሴት እና በማህበረሰብ ዙር ልቅነትን እንፈቅዳለን፣ በፖለቲካ ግን እንቆጣጠራለን። ፖለቲካ ውስጥ ይላል ነው መሪ የለውም። የማሸነፍና የግዛት እንጂ ሰውን በቅድስና የማኖር ሀገራዊ እሴትን የመጠበቅ መሪ የሌለው የልጆች ቤት ነች ኢትዮጵያ እና ህፃናት ቤት አድርገናታል። እና በዚህ ምክንያት ሽማግሌውም ወጣቱም አሮጊቱም ከላይ ምልክት ሲያጣ፣ አርያ ሲያጣ፣ ህግ ሲያጣ የተሳሳሰ ሲማር እንደዚህ ይሆናል ማለት ወደ አራዊትነት ወደ እንስሳነት ከእንስሳ በታች ይወርዳል። እና አሁን ያለንበት ስኬት ከሰውነት በታች ነው። እዚህ አገር ላይ በጣም የሚያሰቅቅ በጣም የሚያሳፍር የቤተ መንግስቱ እኮ ነው ዩኒቨርሲቲ ቤተ እምነቱን ክልክሏል። ራሱን ያዘ የመንግስት ውጤት ናቸው። የመንግስትና የሚዲያ ውጤት ናቸው። ኤሌክትሮኒክ እንትኑ ኦፕን ነው። ሙሉ በሙሉ መቆጣጠር ባትችል እንኳን ራሱን የሚገዛ ትውልድ ፈርተ ማኔጅመንቱን አስተምረ የሚዲያ አጠቃቀም ራሱን እንዴት እንደሚጠብቅ እናስተምረ። እኛ ሳንሱር የምናደርገው ፖለቲካ እንጂ እሴት አይደለም። እና ለዚህ ነው የወደቅነው ባይነኝ ወንድሜ። ከዚህ የሞራል ዝቅጠት መውጫው ምን ይሆን?